የአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ የመልስ ጨዋታዎችም ትናንትና ምሽት ተደርገው ነበር። እንግዲህ ዋንዳ ሜትሮፖሊታኖ ላይ ተደርጎ የነበረው የአትሌቲኮ ማድሪድና የማንቸስተር ሲቲ ጨዋታ 0-0 ነው የተጠናቀቀው። ብዙ ሊነሱ የሚችሉ ነጥቦች ያሉበት ጨዋታ ነበር የትላንትናው ጨዋታ። ሊቨርፑልና ቤንፊካ ያደረጉት ደግሞ ጨዋታ 3-3 ነው የተጠናቀቀው። በዚህ ጨዋታ ላይ አሰልጣኝ ዩርገን ክሎፕ የፊታችን ቅዳሜ ከማንቸስተር ሲቲ ጋር ያለባቸውን የኤፍኤ ካፕ ጨዋታ ታሳቢ ባደረገ መልኩ በርከት ያሉ ተጫዋቾችን ቀይረው ነበር ወደ ጨዋታው ነው የጀመሩት። ምናልባት ይሄ የማንቸስተር ሲቲ እና የአትሌቲኮ ማድሪድ ጨዋታ ምን ይዞ ይመጣል የሚለውን ጥበቃ ካልሆነ በስተቀር ይሄ አዝናኝ እግር ኳስን የሚወድ ገለልተኛ ተመልካች ይሄኛውን ጨዋታ ቢመለከተው ብዙም ያተረፈበት ብዙም ይዝናናበት አይነት ጨዋታ ነበር። እነዚህን ጨዋታዎች በስፋት እናነሳለን። ከዛ ባሻገር ዛሬም የሚደረጉ የተለያዩ ጨዋታዎች አሉ። በአውሮፓ ሊግም ሆነ በአውሮፓን ኮንፈረንስ ሊግ የሚደረጉ ጨዋታዎች አሉ። ሊዮን ከዌስትሃም፣ ባርሴሎና ከአይንትራክ ፍራንክፈርት፣ እንደዚሁም ደግሞ ሌሎችም እንደዚህ ጨዋታዎች ይኖራሉ። አታላንታ ካርቢ ላይፕዚግ እንደዚህ ጨዋታቸውን ያደርጋሉ። እነዚህን ጨዋታዎች ለማንሳት እንሞክራለን። በአውሮፓን ኮንፈረንስ ሊግ ደግሞ ሮማ ከቦዶ ግሊምት የሚያደርጉት ጨዋታ ይኖራል። የኖርዌይ ቡድን ሮማን በዚህኛው ውድድር ዘመን በተመሳሳይ ውድድር ለሁለተኛ ጊዜ አሸንፎታል። ከዛ ባሻገር ፒኤስቪና ሌስተር ሲቲ የሚያደርጉትም ጨዋታ ይኖራል። ፓኦክ ሳሎኒካና ማርሴይም ይጫወታሉ። ሌሎችም እንደዚሁ ጨዋታዎች ይኖራሉ በዩሮፓ ሊግና በአውሮፓን ኮንፈረንስ ሊግ። እነዚህ ጨዋታዎች ምን አይነት መልክ ይኖራቸዋል የሚለውን ነገር እናነሳለን። አጫጭር ጉዳዮችንም እንመለከታለን። የዌስትሃሙ ተከላካይ ከርት ዙማ ከውድድር ዘመኑ ውጭ ስለመሆኑ እየተነገረ ይገኛል። ቡድኑ ዛሬ ከሊዮን ጋር ይጫወታል። ከዚህ ጨዋታ ውጭ ነው። ምናልባት ደግሞ ዌስትሃም በዚህ በአውሮፓ ቻምፒየንስ ሊግ ለመሳተፍ በሚያደርገው ጥረት ውስጥ የዚህን ተጫዋች አለማግኘቱ ትልቅ ጉዳት እንደሚሆንበት ነው የሚነገረው። ሌሎችም አጫጭር ጉዳዮችን እያነሳን ቆይታ እናደርጋለን ማለት ነው። ግን በስፋት የምንመለከተው የዚህ የአውሮፓ ቻምፒየንስ ሊግ ጉዳያችንን ይሆናል። ምክንያቱም ትላንትና ምሽት የነበረው ትልቁ ስፖርታዊ ክንውን፣ ትልቁ ስፖርታዊ ሁነት እሱኛው ስለነበረ በተለይ የአትሌቲኮ ማድሪድና የማንቸስተር ሲቲ ጨዋታ ልዩ ትኩረታችን ይሆናል። አትሌቲኮ ማድሪድና ማንቸስተር ሲቲ ያደረጉትን ጨዋታ እናስቀድም። እነዚህ ሁለት ቡድኖች ምናልባት ከዚህ ከ2010 በኋላ በአውሮፓ እግር ኳስ ውስጥ በትልቅነት ከምንጠራቸው ቡድኖች መካከል የሚጠቀሱ ናቸው። ግን ሁለቱም በዚህ በአውሮፓ ቻምፒየንስ ሊግ ላይ የውድድር ዘመኑ ሲጀመር፣ በተለይ ማንቸስተር ሲቲ ፔፕ ጋርዲዮላን ከቀጠረ በኋላ በየውድድር ዘመኑ የአውሮፓ ቻምፒየንስ ሊግ ለማንሳት ግምት ከሚሰጣቸው ቡድኖች መካከል አንዱ ነው። ግን እስካሁን ድረስ አልተሳካለትም። ፍጻሜ እንኳን መድረስ የቻለው አንድ ጊዜ ብቻ ነው። ከዛ ባሻገር አትሌቲኮ ማድሪድም የአውሮፓ ቻምፒየንስ ሊግ ሁለት ጊዜ ፍጻሜ መድረስ የቻለ፣ በሁለቱንም ደግሞ አጋጣሚዎች በሪያል ማድሪድ የተነጠቀ በተደጋጋሚ ግማሽ ፍጻሜ የሚገኝ በዲየጎ ሲሞኔ ስር በደንብ ማደጉ የታየ ቡድን እንደሆነ እናውቃለን። እና እነዚህ ሁለት ቡድኖች በትክክል የአውሮፓ ቻምፒየንስ ሊግ የማሸነፍ ጥማት ያለባቸው ቡድኖች ናቸው ቢባል ማጋነን አይሆንም። ትላንትናም የነበራቸውን ፉክክር የተመለከተ በተለይ በሁለተኛው አጋማሽ የነበራቸውን ፉክክር የተመለከተ የሁለቱን ቡድኖች ፓሽን የተመለከተ ምን ያክል ዋንጫውን እንደፈለጉት ማሳያ ነው ብሎ ማለት ይችላል። ሁለቱ ያው ከክለቦቹ ደግሞ ባሻገር አሰልጣኞቹም በየክለቦቻቸው የሰሩትን ስራ እንደዚሁም ደግሞ የገነቡትን ግንባታ በቻምፒየንስ ሊግ አሸናፊነት መደምደም የሚፈልጉ ናቸው። በተለይ ደግሞ ዲየጎ ሲሞኔ 2011 ላይ ወደ አትሌቲኮ ማድሪድ አሰልጣኝነቱ ሲመጣ አትሌቲ እጅግ በጣም በውጤቱ ረገድ የሚዋዥቅ አይነት በላሊጋው ደግሞ የሊጉ የደረጃ ሰንጠረዥ ወገብ ላይ ይገኝ የነበረ፣ በእርግጥ በዚህ በዩሮፓ ሊግ ላይ ጠንካራ ከሚባሉ ተፎካካሪ ቡድኖች መካከል አንዱ ነው። እንደውም ሻምፒዮን መሆን የቻለ ቡድን ነው። ያው ሻምፒዮን ከሆነ በኋላ ነው ዲየጎ ሲሞኔ ወደ ቡድኑ የመጣው እና ቢያንስ በአውሮፓ ቻምፒየንስ ሊግ ደረጃ እንደዚህ ይሄ ለፍጻሜ የሚቀርብ ግማሽ ፍጻሜ ደጋግሞ የሚገኝ አይነት ቡድን እንዲሆን የሲሞኔ እጅ ነው ትልቁን አስተዋጽኦ ያበረከተው። እንደውም ትላንትና ከጨዋታው መደረግ አስቀድሞ ጎል ላይ አንድ ሪክ ሻርማ የተባለ ጸሐፊ ስለ ዲየጎ ሲሞኔና ስለ አትሌቲኮ ማድሪድ የጻፈው አንድ ጽሑፍ ነበረ። አትሌቲኮ ማድሪዶች ዲየጎ ሲሞኔን ልክ ሁሉንም ነገር እንደሰጣቸው አይነት ሰው አድርገው ነው የሚያስቡት። ምናልባት እንደ ጠባቂ መልአካቸው ጭምር አድርገው ነው የሚስሉት እና ለሱ ሲሉ ተጫዋቾች የማይከፍሉት ዋጋ የለም እና በዛሬ ምሽቱ ጨዋታ ላይ ማንቸስተር ሲቲን ምናልባት ለዲየጎ ሲሞኔ ሲሉ በሚጋደሉ ተጫዋቾች ሊፈተን ይችላል የሚል ነገርን ሲያነሳ ነበር። ጨዋታው ላይም ደግሞ የተመለከትነው ነገር እሱ ነው። በእርግጥ በመጀመሪያው አጋማሽ አትሌቲኮ ማድሪድ ኤቲሃድ ላይ ተደርጎ የነበረውን አይነት ጨዋታ አቀራረብ ነበር ይዞ ቀርቦ ነበር።
የነበረው ወደ ራሱ ሚዲያ ክልል ጥቅጥቅ ብሎ በመከላከል ያን ክል ብዙም ውጤታማ ባልሆነ የመልሶ ማጥቃት ተጋጣሚውን ጎል እንዳያስቆጥርና ውጤት እንዳያገኝ ለማድረግ ነበር ሲሙክር የነበረው። በመጀመሪያው አጋማሽ ሁለት በስታይል የተለያዩ አሰልጣኞች የተጫወቱት ጨዋታ እንደሆነ ከመጀመሪያው ዙር ጨዋታ ባሻገር የመጀመሪያው አጋማሽ የሚያሳይ ነበር። ግን ሁለተኛው አጋማሽ አትሌቲኮ ማድሪድ ያለውና ብቸኛው ጊዜም ነበር ውጤት ይዞ ለመውጣት የነበረው ብቸኛ ጊዜም ጭምር ነበርና ከሶስቱ 45 ደቂቃዎች የተለየ የሚባል አትሌቲኮ ማድሪድን ነበር የተመለከትነው። ኢቲአር ላይ ከተመለከትናቸው 245 ደቂቃዎችና ዋንዳ ሜትሮፖሊታኖ ላይ ትላንትና ከተመለከትነው የመጀመሪያ 45 ደቂቃ እጅግ በጣም የተለየ አትሌቲኮ ማድሪድን ነው የተመለከትነው። በልክ ለስሜቱ ቅርብ የሆነ አሰልጣኝ እንደሆነ ይታወቃል። ዲየጎ ሲሞኔ ስሜቱን ወደ ይሄ የማሸነፍ ፍላጎቱን የማሸነፍ ስሜቱን ወደ ተጫዋቾቹ በቀላሉ ማጋባት የሚችል አሰልጣኝ እንደሆነ በሁለተኛው አጋማሽ ተጫዋቾቹ የነበራቸው እንቅስቃሴ ነው የሚገልጸው። በጣም ባስገራሚ ፕሬሲንግ ነበር የማንቸስተር ሲቲ ተጫዋቾች ከሜዳቸው እንዳይወጡ ሲያደርጓቸው የነበረው። በፍጥነት ኳሶችን ይቀማሉ፣ በፍጥነት ወደ ማንቸስተር ሲቲ የጎል ክልል ይደርሳሉ፣ የጎል እድሎችን ይፈጥራሉ። ግን እነዛ የጎል እድሎች ወደ ጎልነት አልተቀየሩም። በተደጋጋሚ ወደ ተጋጣሚ የጎል ክልል ቢደርሱም እንደዚሁም ደግሞ ግልጽ ሊባሉ የሚችሉ አይነት ሙከራዎችን ቢያገኙም የነዛ ሙከራዎች ወደ ጎልነት ለመቀየር ተስኗቸዋል። አንቷን ግሬዝማን፣ አንሄል ኮሪያ፣ ሮድሪጎ ደፖል፣ ያኒክ ፌረራ ካራስ እና ሌሎችም ተጫዋቾች እንደዚሁ እድሎችን ፈጥረው ነበር። ግን እነዚህ እድሎች ወደ ጎልነት ሳይቀየሩ ቀርተዋል። ምናልባት የተሻለ የሚባል ልምድ ያለው አጥቂ ምናልባት እንደ ሉዊስ ሱዋሬዝ ያለ የዚህ በአውሮፓ ቻምፒየንስ ሊግ ላይ ጎሎችን የማስቆጠር ታሪክ ያለው የቻምፒየንስ ሊግ እንደዚህ አይነት ትልቅ የሚባሉ ጨዋታዎችም ደግሞ እንዴት ምን አይነት ሳይኮሎጂ ይፈልጋሉ፣ ምን አይነት ስነልቦና ይፈልጋሉ የሚለውን ነገር የሚያውቅ ተጫዋች አስቀድሞ ገብቶ ቢሆን ኖሮ የትናንትናው ጨዋታ እንደዚህ አይነት መልክ አይኖረውም በሚል መከራከሪያ የሚያነሱ ሰዎች ነበሩ ከዚህኛው ጨዋታ መጠናቀቅ በኋላ። ግን ሁለተኛው አጋማሽ ሌላኛውን የሲሞኔን ገጽ የተመለከትንበት የፔፕ ጋርዲዮላንም ደግሞ ጨዋታ እንዴት ተቆጣጥሮ መውጣት እንደሚችል ያሳየበት ጨዋታ ነበር። 86ኛው ደቂቃ ላይ ማቲያስ ኩንሃ በግልጽ ያገኘው ኳስ አለመጠቀሙ ደግሞ ይበልጥ ለአትሌቲኮ ማድሪዶች አለማለፍ እንደ ትልቅ ምክንያት ሊነሳ ይችላል። ጫና የበዛበት ማንቸስተር ሲቲ በጨዋታው ሂደት ፈርናንዲኒዮን ቀይሮ ማስገባቱ ከዛ ባሻገር ደግሞ ፈርናንዲኒዮ እንኳን እስኪገባ ድረስ በተከላካዮቹና በአማካዮቹ መካከል የነበረውን ክፍተት ወይም ደግሞ የነበረውን ልዩ ርቀት በማጥበብ ኮምፓክት ሆኖ ለመጫወት የሞከረበትን መንገድ ብዙ ጊዜ በአጥቅቱ ይጫወታል፣ በርካታ ጎሎችን እያስቆጠረ ያሸንፋል፣ ውብ እግር ኳስን፣ አዝናኝ እግር ኳስን ይጫወታል ተብሎ የሚወደሰው ፔፕ ጋርዲዮላ እንደዚህ አይነት ደግሞ ከፍ ያሉ ጫናዎች ሲደርሱበት ቡድኑ እንዴት እንደሚከላከል ያሳየበትም ጨዋታ ነበር የትናንትናው ጨዋታ። ያው 88ኛው ደቂቃ ላይ ፌሊፔ ፊልፎደን ላይ የሰራው ጥፋት ነው ምናልባት የአትሌቲኮ ማድሪድን የማለፍ እድል ያጨለመች፣ ከዛ ባሻገር ደግሞ ጨዋታ ላይም ብዙ ግርግር እንዲነሳ ያደረገው ማለት ይቻላል። ምንም ጥፋት ሊያሰራ የሚችል ወይም ደግሞ ያን ያክል አስገዳጅ የሚባል ጥፋት እንዲሰራ የሚያደርገው አይነት አጋጣሚ አልነበረም ፌሊፔ የፈጸመው ጥፋት እና በቀጥታ ቀይ ካርድ ነው ከሜዳ በሁለተኛው ቢጫ ካርድ ነው ከሜዳ የወጣው። ግን በአትሌቲኮ ማድሪድ ተጫዋቾች እና በማንቸስተር ሲቲ ተጫዋቾች መካከል ጸብ ተነስቶ ነበር፣ ከፍተኛ የሆነ ጸብ ተነስቶ ነበር። አሰልጣኞች ገብተው እነዛን ተጫዋቾች ለማሳረፍ እስኪሞክሩ ድረስ የነበረ ጸብ ነበር። ለረጅም ደቂቃዎች ጨዋታው ተቋርጦ ነበር። ከዛ ባሻገር በጨዋታው ሂደት በተለይ በሁለተኛው አጋማሽ የማንቸስተር ሲቲ ተጫዋቾች ሰዓት ለመግደል የሄዱበትም ርቀት ፔፕ ከዚህ ቀደም በባርሴሎና አሰልጣኝነቱ ይጠቀምባቸው በተለይ ይሄ ጨዋታዎችን መርቶ ጫና በሚደርስበት ጊዜ ይጠቀምበት የነበረበት መንገድን ጭምር ነው ትናንትና ላይ የተጠቀመው። ተጫዋቾቹ በመውደቅ ሰዓት እንዲገሉ፣ ይሄ ጥፋት ሲሰራባቸው በመውደቅ ሰዓት እንዲያባክኑ የማድረግ ቴክኒክን ይጠቀማል እና ትናንትና በነበረው ጨዋታ ላይ ያንን ነገር ተመልክተናል። ያው የፌሊፔ በቀይ መውጣት ያልገደበው አትሌቲኮ ማድሪድ እስከ መጨረሻው ድረስ ጫናውን ቢያበረታም ጎል ሳያገኝ ጨዋታው 0-0 ተጠናቆ በደርሶ መልስ ውጤት ማንቸስተር ሲቲ 1-0 አሸንፎ ወደ ግማሽ ፍጻሜ መግባቱ ተረጋግጧል። በዚህ ጨዋታ ላይ የመጀመሪያውና ብቸኛውን ጎል ያስቆጠረው ኤቲአር ለብቸኛውን ጎል ያስቆጠረው ኬቪን ደብሮይነ በጉዳት ምክንያት ከሜዳ ተቀይሮ ወጥቷል። ከዛ ባሻገር የቀኝ መስመር ተመላላሹ ካይል ዎከርም በጉዳት ምክንያት ከሜዳ ወጥቷል እና አሰልጣኝ ፔፕ ጋርዲዮላ ከጨዋታው መጠናቀቅ በኋላ ዋጋ የከፈልንበት ጨዋታ ነው ምናልባት
ያው ማሸነፋችንና ማንቸስተር ሲቲን ለበታሪኩ ለሶስተኛ ጊዜ የአውሮፓ ቻምፒየንስ ሊግ ማች ፍጻሜ ተፋላሚ ማድረጋችን እንድንደሰት የሚያደርገን ቢሆንም የበርካታ ተጫዋቾች ጉዳትና ድካም ግን በቀጣይ ሳምንታት ዋጋ እንዳያስከፍለን እሰጋለሁ የሚል ነገርን አንስቷል። ከጨዋታው መጠናቀቅ በኋላ ፔፕ ጋርዲዮላ በቻምፒየንስ ሊግ ታሪክ 9 ጊዜ ግማሽ ፍጻሜ በመግባት የመጀመሪያው አሰልጣኝ ሆኗል። ያው ጎሎችን ያስቆጥራል፣ ያሸንፋል፣ ውብ እግር ኳስን ይጫወታል የሚባለው ማንቸስተር ሲቲ ደግሞ በመከላከሉም በኩል ጠንካራ ቡድን እንደሆነ በትላንትናው ጨዋታ ላይም እንደዚሁ አሳይቷል። ቡድኑ ጎል ከተቆጠረበት በአውሮፓ ቻምፒየንስ ሊግ ጎል ከተቆጠረበት 334 ደቂቃዎች አልፈዋል፣ ከ6 ጨዋታዎች በላይ ማለት ነውና የፔፕ ቡድን ጥንካሬው በማጥቃቱ ብቻ ሳይሆን በመከላከሉም ጭምር እንደሆነ አሳይቷል። ዘንድሮ አምና ለፍጻሜ ደርሶ ያጣውን ዋንጫ ያነሳሉ የሚለው በደጋፊዎቹም ሆነ በእግር ኳስ ተመልካቹ ዘንድ የሚጠበቅ ነው። ሊቨርፑልና ቤንፊካ ያደረጉትን ጨዋታ ስንመለከት ይህ ጨዋታ የሊቨርፑልና የማንቸስተር ሲቲ በአገር ውስጥ ውድድሮች ላይ የከረረ ፉክክርና ዳግም በኤፍኤ ካፕ ግማሽ ፍጻሜ መገናኘት ተጽዕኖ ያሳደረበት ጨዋታ ነበር። በተለይ ደግሞ በሊቨርፑል አንጻር ስንመለከተው ሊቨርፑል የተከላካይ ክፍሉ ሙሉ በሙሉ ቀይሮ የገባበት እንደዚሁም ደግሞ በርካታ ተጫዋቾችን ቀይሮ የገባበት ነበር። ማንቸስተር ሲቲን ገጥሞ 2-2 ከተለያየበት ጨዋታ 4 ተጫዋቾችን ብቻ ነው ግብ ጠባቂው አሊሰንን ጨምሮ 4 ተጫዋቾችን ብቻ ነው በትላንትናው ጨዋታ ላይ የተጠቀመው። ክፍት የሆነ ጨዋታ ነበር ማለት ይቻላል። ለተመልካች አዝናኝ የነበረ ጨዋታ ነበር። የቤንፊካው አሰልጣኝ ኔልሰን ቬሪሲሞም ተስፋንቁርጥም የሚለው ቃላቸው ከጨዋታው በፊት የሰጡት ተስፋንቁርጥም የሚለው ቃላቸውን የተገበሩበት ጨዋታ ነበር። 21ኛው ደቂቃ ላይ ኢብራሂማ ኮናቴ ኮስታ ሲሚካስ ከማዘን ያሻገረውን ኳስ በግንባሩ ገጭቶ ጎል አስቆጥሮ ሊቨርፑልን ቀዳሚ አድርጎ ነበር። ይህ ተጫዋች ፖርቹጋል ላይ በተደረገው የመጀመሪያ ጨዋታ ላይም እንደዚሁ ጎል አስቆጥሮ ነበርና ለሊቨርፑል ያስቆጠራቸው የመጀመሪያ 2 ጎሎች ቤንፊካ ላይ የተቆጠሩ የቻምፒየንስ ሊግ ጎሎች ሆነውለታል። ግን 32ኛው ደቂቃ ላይ ጎንካሎ ራሞስ ወጣቱ የቤንፊካ አጥቂ ጎል አስቆጥሮ መልሶ ቡድኑን አቻ አድርጎ ነበር። ይህች ጎል ስትቆጠር ሚልነር ወደ ኋላ ለቡድን ጓደኞቹ መልሳለሁ ያለውን ኳስ ነው ጎንካሎ ራሞስ አግኝቶ ወደ ጎልነት የቀየራት። 55ኛው ደቂቃ ላይ ሮበርቶ ፌርሚኒሆ የቤንፊካው ግብ ጠባቂ ስህተትን ጠቅሞ ጎል አስቆጥሮ መልሶ ሊቨርፑል መሪ አድርጎ ነበር። በድጋሚ 65ኛው ደቂቃ ላይ ኮስታስ ሲሚካስ ከቅጣት ምት ያሻመውን ኳስ ጎል ድጋሚ ሌላ ጎል በማስቆጠር የቡድኑ መሪነት አስፍቶ ነበር። ግን ሮማን ያሬምቹክና የኋላ ኋላ ዳርዊን ኑኔዝ ያስቆጠሯቸው ጎሎች ጨዋታው 3-3 እንዲጠናቀቅና ቤንፊካ በቀላሉ ለሊቨርፑል እጅ እንዳልሰጠ ያሳየበትን በብዙዎች ዘንድ እንዲደነቅ ያደረገበትና ተጫዋቾቹ ወጣቶችም ቢሆኑ በትልቅ ደረጃ መጫወት እንደሚችሉ ያሳዩበት ሆኖ አልፏል የትላንትናው ጨዋታና ያው ሊቨርፑል ወደ ግማሽ ፍጻሜ ቢያልፍም በሜዳው በቤንፊካ እጅግ የተፈተነበት ነበር። አሰልጣኝ የርገን ክሎፕ ከጨዋታው መካሄድ አስቀድሞ የዚህ የጨዋታዎችን መደራረብ እና የዚህ የምስል አስተላላፊዎች ወይም ደግሞ የጨዋታ አስተላላፊ ጣቢያዎችን የተቹበትንም ደግሞ አስተያየት ሰጥተው ነበር። ሊቨርፑልን ብዙ ሰው መመልከት ይፈልጋል አውቃለሁ። ሊቨርፑል ከማንቸስተር ሲቲ ሲጫወት መመልከት የማያስደስተው ሰው የለም። ግን እነዚህ ይህንን ጨዋታ ደግሞ የሚጫወቱት ሰዎች ናቸው። በዚህ በአጭር ጊዜ ውስጥ እንደዚህ አይነት ተደራራቢና ጠንካራ የሚባሉ ጨዋታዎች እንዲያደርጉ መገደዳቸው ተገቢ አይደለም። ምናልባት እንግሊዝ ውስጥ ብቻ ነው ግማሽ ፍጻሜ ሊደርስ እየተዘጋጀ ያለ ቡድን እያለው እንደዚህ አይነት ጠንካራና ተደራራቢ ጨዋታዎች እንዲገጥሙት የሚደረግ ብቸኛው ክለብ ያለባት አገር እንግሊዝ ብቻ ነች በሚል የሀገሪቱን የዚህ የእግር ኳስ ፕሮግራም የዚህ የጨዋታ ስኬጁል አውጪዎችና የቴሌቪዥን ስርጭት አስተላላፊ ድርጅቶችንም የተቹበትን አስተያየት ሰጥተዋል። በእርግጥ እሳቸው ብቻ አይደሉም፣ ፔፕ ጋርዲዮላም የዚህ የጨዋታዎች መደራረብ ቡድኑ ላይ ተጽዕኖ እንደሚፈጥርበት አስተያየትን በተደጋጋሚ ሲሰጥም እንሰማለንና በቀጣይ ምን አይነት ማስተካከያዎች፣ ምን አይነት እርምጃዎች ይኖራሉ የሚለው ጉዳይ ነው የሚጠበቀው። የዩሮፓ ሊግ ጨዋታዎች ዛሬ ቀጥለው ይደረጋሉ። የሩብ ፍጻሜ መልስ ጨዋታዎች ቀጥለው ይደረጋሉ። አታላንታ ከአርቢ ላይፕዚግ የሚያደርጉት ጨዋታ ምሽት 1:45 ላይ ይደረጋል። የመጀመሪያው ጨዋታ 1-1 የተጠናቀቀ ብርቱ ፉክክር የታየበት ጨዋታ ነው ብሎ መናገር ይቻላል። አታላንታና አሰልጣኙ ጃን ፔሮ ጋስፔሪኒ መለያቸው እየቀረበ ነው የሚመስለው። ምክንያቱም ዘንድሮ አታላንታ እያስመዘገበ የሚገኘው ውጤት አታላንታን አይመስልም አጠቃላይ ያለው እንቅስቃሴና ቢያንስ ይሄ መለያቸውን እንደ ዩሮፓ ሊግ ባለ ቢያንስ ከአታላንታ ሌቨል አንጻር ትልቅ በሚባል ስኬት ቢደመድሙት ለገለልተኛ እግር ኳስ ተመልካች ደስ የሚል ነው። በተለይ አታላንታን ላለፉት ዓመታት በደንብ እንደተመለከተ ሰው የጋስፔሪኒና የአታላንታ መጨረሻ በእንደዚህ አይነት ዋንጫ ቢደመደም እኔ በግሌ የምመርጠውና የሚያስደስተኝ አይነት ነውና
አታላንታ ይህንን ማሳካት ይችላል ወይ ወደ ግማሽ ፍጻሜ ማለፍ ይችላል ወይ የሚለው ነገር ዛሬ ካርቢ ላይፕዚግ ጋር በሚያደርገው ጨዋታ የሚወሰን ነው የሚሆነው። ባርሴሎና ከሜዳው ውጭ ከአይንትራክ ፍራንክፈርት ጋር አንድ ለአንድ ከተለያየ በኋላ በሜዳው የሚያደርገው ጨዋታ ነው። በዚህ ጨዋታ ላይ ወጣቶቹ የባርሴሎና ተጫዋቾች እነ ፔድሪ እነ ጋቪ ከነ ፔሬም ሬኮባሚያን ጋር ተጣምረው ልዩነት ፈጣሪ ይሆናሉ ተብሎ ነው የሚጠበቀው። ሊዮን ከዌስትሃምም ብርቱ ፍክክር የሚደረግበት ጨዋታ ይሆናል ተብሎ ነው የሚጠበቀው። በመጀመሪያው ጨዋታ ለንደን ኦሎምፒክ ስቴዲየም ላይ እነዚህ ሁለት ቡድኖች ያደረጉት ጨዋታ አቻ እንደተጠናቀቀ እናስታውሳለን። ሬንጀርስ እና ብራጋም የሚያደርጉት ጨዋታ ጥሩ ፍክክር ይታይበታል ተብሎ የሚጠበቅ ነው። ፒኤስቪ ከሌስተር ሲቲ በዩሮፒያን ኮንፈረንስ ሊግ ምሽት 1:45 ላይ ጨዋታቸውን የሚያደርጉ ነው የሚሆነው። ሮማ ከቦዶ ግሊምት፣ ፓውክ ሳሎኒካ ከኦሊምፒክ ማርሴይ፣ ስላቪያ ፕራሃ ደግሞ ከፌኖርድ ጋር የሚያደርጓቸው ጨዋታዎች እንደዚሁ ይኖራሉ በዩሮፒያን ኮንፈረንስ ሊግ። በተለይ ደግሞ የሮማና የቦዶ ግሊምት ጨዋታ ላይ አሰልጣኝ ጆዜ ሞሪኒዮ በአንድ የውድድር ዘመን ምናልባት እሳቸው ከሚያሰለጥኑት ቡድን እጅግ በጣም ያነሰ ፕሮፋይል ያለው ቡድን እንደዚህ ደጋግሞ ሲያሸንፋቸው እምብዛም አልገጠማቸውም እና ምናልባት ያንን ነገር ለመበቀልና ቡድናቸውን ወደ ቀጣዩ ዙር ለማሳለፍ በዚህኛው ጨዋታ ላይ ግዴታ ማሸነፍ ይጠበቅባቸዋል። በሮማ የተሰጣቸው ፕሮጀክት ቢያንስ የመጀመሪያውን ፍሬ እያፈራ ነው የሚገኘው። ሮማን ወርዶበት ከነበረበት የውጤት ማጣት ቢያንስ ከጊዜ ወደ ጊዜ እያደገ እንዲመጣ አድርገውታል። እንደነ ፌሊክስ አፌናግጂያን ያሉ ወጣት ተጫዋቾችን እያበቁ ነው የሚገኙት። እነ ታሚ አብርሃምም በሮማ ቤት ጥሩ የሚባል እንቅስቃሴ ነው እያደረጉ የሚገኙት እና የጆዜ ቡድን በዚህ በአውሮፓ መድረክ እስከምን ድረስ ይጓዛል የሚለው ነገር ነው የሚታየው። ለመጨረሻ ጊዜ በአውሮፓ ስኬታማ መሆን የቻሉት ወይም ደግሞ ዋንጫ ማንሳት የቻሉት ቦሩሲያ 16-17 የውድድር ዘመን ከማንቸስተር ዩናይትድ ጋር የአውሮፓ ሊግ ሻምፒዮን በሆኑበት ጊዜ ነው እና ሶስት አይነት የአውሮፓ የክለብ ውድድር ዋንጫዎችን በማንሳት ቀዳሚውም ሰው ሊሆኑ የሚችሉበት እድል አለ። የአውሮፓ ቻምፒየንስ ሊግን ከፖርቶና ከኢንተር ሚላን ጋር አንስተዋል። ዩሮፓ ሊግን ከማንቸስተር ዩናይትድ ጋር አንስተዋል። አሁን ደግሞ ከሮማ ጋር የዩሮፒያን ኮንፈረንስ ሊግን የሚያነሱ ከሆነ ሌላ አዲስ ታሪክ ነው የሚጽፉት። የባየር ሙኒክ ሊቀመንበር ኦሊቨር ካን ሮበርት ሌቫንዶቭስኪ በአሊያንዝ አሬና እንደሚቆይ ተናግሯል። ይህ ተጫዋች ይህኛ የውድድር ዘመን ከተጠናቀቀ በኋላ አንድ የውድድር ዘመን ብቻ ነው ውሉ ላይ የሚቀረው። ባየር ሙኒክ በቪያሪያል ተሸንፎ ከአውሮፓ ቻምፒየንስ ሊግ ውጭ የሆነበት መንገድ ደግሞ ተጫዋቹን አላስደሰተውም እና ለቆ ወደ ባርሴሎና ማምራት ይፈልጋል የሚል ነገር ሲነሳ ነበር የነበረው። ግን ቀጣዩን ውድድር ዘመን ከኛ ጋር ይቆያል፣ እንደውም ከተጫዋቹ ወኪሎች ጋር በኮንትራት በዚህ ውል በማራዘም ዙሪያ ድርድር ጀምረናል እና ሮበርት ሌቫንዶቭስኪ በአመት 30 እና ከዛ በላይ ጎሎችን የሚያስቆጥርልን አጥቂ በቀላሉ አንለቀውም የሚል አስተያየትን ሰጥቷል። ዌስትሃም ደግሞ የ27 ዓመቱን ፈረንሳይ ተከላካይ ካርት ዙማን እስከ ውድድር ዘመኑ መጨረሻ ድረስ በጉዳት ምክንያት እንደማያገኘው ተነግሯል። ይህ ተጫዋች ቅዳሜ ዕለት በሳምንቱ መጨረሻ በዌስትሃም በብሬንፎርድ 2-0 በተሸነፈበት ጨዋታ ላይ የቁርጭምጭሚት ጉዳት ገጥሞት ከሜዳ ወጥቶ እንደነበር የሚታወስ ነው። ግን አሁን ላይ ይህ የቁርጭምጭሚት ጉዳቱ ለበርካታ ሳምንታት ካልሆነም ደግሞ ለጥቂት ወራት ከሜዳ ሊያርቀው እንደሚችል ነው እየተነገረ የሚገኘው። ከቼልሲ ጋር በተያያዘ የዚህ የባለቤቶቹ ጉዳይ በቅርብ ሳምንታት ውስጥ እንደሚለይና የቼልሲ አዲሶቹ ባለቤቶች እነማን ናቸው የሚለው ነገር ይፋ እንደሚደረግ ነው እየተጠበቀ የሚገኘው። ከአርሰናል ጋር በተያያዘ ቶማስ ፓርቴና ኬራን ቴርኒ ጉዳት ላይ እንዳሉ ይታወቃል። ምናልባት ቶማስ ፓርቴ እስከ ውድድር ዘመኑ መጨረሻ ድረስ ወደ ሜዳ ላይ መለስ ይችላል የሚሉ አንዳንድ ሪፖርቶች እየወጡ ቢገኙም አሰልጣኝ ሚካኤል አርቴታ ግን ጥቂት ሳምንታትም ብቻ ነው ከሜዳ የሚርቀው የሚል አስተያየትን ነው እየሰጠ የሚገኘው። ከሜሲ ጋር በተያያዘ አሁንም የባርሴሎና ኃላፊዎች ሜሲ ወደ ባርሴሎና ሊመለስ የሚችልበት እድል እንዳለ ፍንጭ እየሰጡ ይገኛሉ። ከሜሲ ባሻገር ሮበርት ሌቫንዶቭስኪንም እናስፈርማለን የሚል እቅድን ይዘዋል እና በቀጣይ ምናልባት ሜሲ በዚህኛው ውድድር ዘመን ባይሆንም ከፓሪሰን ጀርመን ጋር ያለውን ውል ሲጨርስ ወደ ባርሴሎና ሊመለስ የሚችልበት እድል እንዳለ ነው እየተነገረ የሚገኘው።